سلام دينا استرلن كبراتنا كبران يه إتيو تايمز بيت سوش لساعتو يتمرت عدد اسم رجوش نزر لاتشو كربنا لكم رجوش عاچن مكاكلم يه أمارا كلي لتغري كلي جزياوي أسترادر يه ماست انككا مغلج أوتوتوال بمغلج أو ميتغري كلي جزياوي أسترادر يه أمارا كلي تمر سراتن بمات آكس يه تساساتي كارتا تسر توال سيليو تون مغلج أو بتساساتي كارتا وده أمارا كلي تكا توال يالاچون أكبابي هزباوي تاريكوش ونتان تج أماري ماس رجوشنا نباراوي حاق اني كاد أساساجنا يهت أباج አሪነትን ፍላጎት የተሸከመ መግለጭ አኑስ ሂል ገልጿል በዝርዝር እንመለከቷለን በተያዘም በኦክታይ ጉዳይ ላይ ከአማራ ብሔራዊ ንቅናቄ አብን መግለጫ አትሰጥቷል በሌላ በኩል ደግሞ አብን ትናንት ምሽት ያወጣው መግለጫ የግለሰቦች እንጂ የፓርቲው አቋም አይደለም ሲል ከፍተኛ አመራሩና የምክር ቤት አባ የወንድ ግለሰብ የተቃውሞ መልእክት አስተላልፈዋል አብረን የምንመለከተው ጉዳይ ነው አቶ ዮሐንስ ባያለውና አቶ ክርስቲያን ታደልን ጨምሮ በ52 ግለሰቦች ላይ ደግሞ የሽብር ወንጀል ክስ ተመስርቷል በዝርዝር የምንመለከተው ሌላኛው ረሰጉዳችን ነው ክብራትና ክብራን የኢትዮ ታይምስ ቢሰዎች ነዝንና ሌሎች አዳዲስ መረጃዎችን ይዘላችሁ ቀርበናል ቻናላችንን ሰብስክራይብ በማድረግ የደወል ምልክቷን በመጫንና መረጃውም ለብዙዎች እንዲዳረስ ላይክ በማድረግ እስከመጨረሻው አብራችሁን ቆዩ ወደ መጀመሪያው መረጃችን ስናልፍ በኢትዮጵያ አየር መንገድ የሚሰሩ የጉምሩክ ሰራተኞች እንዳዲስ ሊዋቀሩ እንደሆነ ተሰምቷል በቅርብ ጊዜያት በርካታ ቅሬታዎችን ያስተናገደው የኢትዮጵያ አየር መንገድ የጉምሩክ የሥራ ክፍል ሰራተኞች በአዲስ መልክ እንደሚደራጁ የጉምሩክ ኮሚሽን አስታውቋል መረጃዎች እንደሚያሳዩት የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ በ2016 ዓ.ም 8 ወራት ውስጥ 49 የጉምሩክ ሰራተኞችና ከፍተኛ አመራሮች ላይ አስተዳደራዊና ሕጋዊ እርምጃ ተወስዷል ብለዋል ኮሚሽኑ በሰራተኞቹ ላይ የሚቀርቡትን ቅሬታዎች ለመቅረፍም ረጅም ጊዜ የወሰደ ጥናት መካሄዱ ታውቋል ሲል ነው የገለጸው በጥናቱ መሰረትም በኢትዮጵያ አየር መንገድ ውስጥ የሚሰሩ የጉምሩክ ኮሚሽን ሰራተኞችን ለመቀየር ለማሸጋሸግና በድጋሚ ለማዋቀር ዝግጅት ተደርጓልም ተብሏል በመጋቢት መጀመሪያ በተለያዩ አጋጣሚዎች የሚሰነዘሩ አሉባልታዎችና የስም ማጥፋት ዘመቻዎች ከእውነት የራቁ ናቸው በማለትም የብሔራዊ የአየር ትራንስፖርት ፋሲሊቲ ኮሚቴ መግለጫ ቢሰጥም አየር መንገዱ በበኩሉ በቅሬታዎቹ ላይ ምርመራ መጀመሩን እንዳስታወቀም አይዘነጋም ወደ ከተማ መረጃችን ስናልፍ አቶ ዮሐንስ ባያለውና አቶ ክርስቲያን ታደልን ጨምሮ በ52 ግለሰቦች ላይ የሽብር ወንጀል ክስ ተመስርቷል ክሱን የመሰረተው የፍትህ ሚኒስቴር የተደራጁና ድንበር ተሻጋሪ ጉዳዮች አቃቢ ህግ ዳይሬክቶሬት ጄኔራል ነው አቃቢ ህግ የሽብር ወንጀል ክስ ከመሰረተባቸው መካከል አቶ ዮሐንስ ባያለው ፋሪስ ክርስቲያን ታደለ ጸጋይ ዶክተር ካሳ ተሻገር በላዳሙ ጫን የከበደ እስክንድር ነጋና ዘመነ ካሴ ይገኙበታል ክሱ የተከፈተው በፌደራል ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና በህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮችን የሚ መለከተው ችሎት ነው በዚህ በተከፈተው አንደኛ ክስ ላይ በሁሉም ተከሳሾች ላይ እንደቀረበው ተከሳሾቹ በ1996 ዓ.ም የወጣውን የወንጀል ህግ አንቀጽ 32 ንዑስ አንቀጽ 1 ሀና ለ አንቀጽ 35 እና አንቀጽ 38 እንዲሁም የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ ቁጥር 1176 ህዝባር 2012 አንቀጽ 3 ንዑስ አንቀጽ 2 ስር የተመለከተውን ድንጋጌ ተላልፈዋል የሚል ነው በዚህም የክስ ዝርዝር ላይ እንደተገለጸው ተከሳሾች የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ከዚህ በፊት በአቃቢ ህግ መዝገብ ቁጥር 610 እዝባር 15 እና በፍርድ ቤት መዝገብ ቁጥር 309200 ተከሰው ክርክር ላይ ያሉ ተከሳሾች ያደራጁትን የአማራ ፋኖ አንድነት ምክር ቤትን አላማ ለማስፈጸም ከፊል ተከሳሾች ከ2014 ዓ.ም ጀምሮ ከፊሎቹ ተከሳሾች ደግሞ ከ2015 ዓ.ም ጀምሮ ተሰብስበው በመደራጀት የአማራ ህዝብ ከሌሎች ወንድም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ጋር በአንድነት የአገር ባለቤት ሆኖ ያለ ሀገር ተወስዶበታል ርስቱን ተቀምቷል ሀገሪቱ በአማራ ትውፊቶችና እሳቤ ብቻ አልተዳደረችም የሚል አቋም በሚያዝ የአማራ ርስትናቸው የሚሏቸው መሬቶች በወታደራዊ ኃይል ለማስመለስና ሀገርን በአማራ ሳዊ ብቻ መገዛት አለባት በሚል ስምምነት ላይ ደርሰዋል የሚል ነው አስከትሎም በተለይም በአማራ ፋኖ አንድነት ምክር ቤት የተቀረጹ የስትራቴጂክ ሰነድ ላይ በመስማማት በስትራቴጂክ ሰነዶቹ የተመለከቱ ግቦችን ለማስፈጸም በመግባባት ስትራቴጂክ ግቦችን ማስፈጸም እንዲቻል ቀድሞ ተደራጅቶ የሽብር ድርጊት በመፈጸም ላይ የነበሩ የአማራ ፋኖ አንድነት በአራት ክፍል የምስራቅ አማራ የሸዋ የጎጃምና የጎንደር ተብሎ ተደራጅቶ እንደነበሩ በማስቀጠልና በስራቸው የነበሩ የተለያዩ ቡድኖችን በተለያየ መልኩ ለመምራት ጥረት በማድረግ የሚል በክስ ዝርዝሩ ተካቷል በክሱ ላይ አንደኛ ተከሳሽ ቀድሞ ስትራቴጂ ቀርጸው የሽብር ቡድን አቀናጅ ኃይል ሆኖ ሲያገለግሉ የነበሩ ሰዎች መያዛቸውን እንደ መልካም አጋጣሚ በመጠቀም እነርሱን በመተካት ለሽብር ኃይሉ የፖለቲካ ተወካይና ስትራቴጂካዊ አመራር አድርጎ ራሱን በመሰየምና ቀድሞ ተቀርጸው የነበሩ ስትራቴጂዎች እንዲፈጸሙ አዳዲስ የጥቃት ስትራቴጂዎች እንዲቀረጹ በማድረግ ራሱ በመቅረጽና አመራር በመስጠት ተሳትፎ እንዳለው ተጠቅሷል አቃቢ ሁለተኛ ተከሳሽን በሚመለከት ደግሞ
ቀድሞ ስትራቴጂክ ቅርጽው የሽብር ቡድን የፖለቲካ ኃይል ሆኖ ሲያገለግሉ የነበሩ ሰዎች መያዛቸውን እንደ መልካም አጋጣሚ በመጠቀም እነርሱን በመተካት ለሽብር ኃይሉ የፖለቲካ ተወካይና ስትራቴጂያዊ አመራር አድርጎ ራሱን በመሰየም ጎጃም አካባቢ ለሚንቀሳቀሱ የቡድኑ አባላት የስትራቴጂ አመራር በመሆንና አመራርና ምክር መስጠት የሚል በክስ ዝርዝሩ ላይ ይገኛል። በዚህ መልኩ በክስ ዝርዝሩ ላይ የሁሉም የተሳትፎ ደረጃ ተገልጿል። በአጠቃላይ ተከሳሾች በዋና ወንጀል አድራጊነት በቀጥታና በተዘዋዋሪ ተካፋይ በመሆንና ድርጊቱ የሚሰጠውን ውሳኔ የራሳቸው በማድረግ የሽብር ቡድን በማደራጀት በማስታጠቅ በመምራት በማስተባበር ሎጂስቲክ በማሰባሰብ እንዲሰበሰብ ማድረግ እንዲሁም የሽብር ቡድኑ የፕሮፓጋንዳ ልሳን በመሆን መንግስትን በኃይል ከስልጣን ለማውረድ በማሰብ በክልሉ ሰላምን ለማረጋጋት በሚንቀሳቀሰው መከላከያ ሰራዊት አባላት በክልሉ የጸጥታ አካላትና ሰላማዊ ህዝብ ላይ ጥቃት በመፈጸምና በማስፈጸም በጥቃቱ ከ1100 በላይ በጸጥታና በሲቪል ሰው ላይ የሞት ከ600 በላይ በጸጥታና ሲቪል ሰው ላይ አካልና የከባድና ቀላል ጉዳት ከ5000 በላይ የተለያዩ አይነት የጦር መሳሪያዎች ከ600000 በላይ የተለያዩ የጦር መሳሪያ ጥይቶች ከ10000 በላይ የተለያዩ የጦር መሳሪያዎች ካዝናዎች በርካታ የመገናኛ ሬዲዮኖችና የጦር ሜዳ መነጽሮች እየዘረፉ እንዲዘረፉና እንዲወድሙ ማድረጋቸውን ጠቅሶ አቃቢ ህግ በክሱ ዝርዝር ገልጿል። በተጨማሪም በክልሉ በሚገኙ በሞጣ ቢቼና ቦረና ባህር ዳር ፍኖት ሰላም ደብረ ማርቆስ ማዕከላዊ ጎንደር ደባርቅ አዲስ ዘመንና ጋይንት ማረሚያ ቤቶች ላይ ጥቃት በማድረስ ከ5689 በላይ ታራሚዎች እንዲያመልጡና በማረሚያ ቤት ላይ ከ123,590,282 ብር በላይ ጉዳት እንዲደርስበት ያደረጉ በመሆኑ ከ90 በላይ የመንግስትና የግለሰቦች መኪኖች እንዲዘረፉና እንዲወድሙ ያደረጉ በመሆኑ ለአርሶ አደር የሚከፋፈሉ ከ9000 ኩንታል በላይ የአፈር ማዳበሪያ የዘረፉና እንዲዘረፉ ያደረጉ በመሆኑ የፌዴራልና የክልሉ የጸጥታ አካላት ስንቅ የዘረፉ እንዲዘረፍና እንዲወድም በፌዴራልና የክልሉ መስሪያ ቤቶች በመከላከያና በፌዴራል ፖሊስ ካምፖች የክልሉ ፖሊስ ጽህፈት ቤት ሚሊሻ ጽህፈት ቤትና ሌሎች የጸጥታ አካላት ቢሮዎች ባንኮችና ሌሎች የህዝብና የድርጅት ተቋማት ላይ ጥቃት በማድረስ ከ48,158,410,323 ብር ከ82 ሳንቲም በላይ ንብረትን የዘረፉ ያወደሙ እንዲወድምና እንዲዘረፍ ያደረጉ በመሆኑ ተከሳሾች በዋና ወንጀል አድራጊነት በቀጥታና በተዘዋዋሪ ተካፋይ በመሆን በፈጸሙት የሽብር ድርጊትን መፈጸም ወንጀል ተከሰዋል። በሁለተኛ ክስ ደግሞ በሁለተኛ ተከሳሽ ላይ የቀረበ ሲሆን ይህም የጦር መሳሪያ አስተዳደርና ቁጥጥር አዋጅ ቁጥር 1177 ህዝባር 12 አንቀጽ 4 1ና 222 ስር የተመለከተውን በመተላለፍ የሚል ይገኝበታል። ሶስተኛ ክስ በአንደኛ ተከሳሽ ላይ በቀረበው ክስ ላይ የጦር መሳሪያ አስተዳደርና ቁጥጥር አዋጅ በመተላለፍ የጦር መሳሪያን ለመያዝ የጽና ፈቃድ ሳይኖረው በነሐሴ 9 ቀን 2015 ዓመተ ምህረት በአማራ ክልል ባህር ዳር ከተማ የወግ ቁጥር የሌለው አንድ ካዝና ካርታና 2 የሽጉጥ ጥይቶችን ይዞ የተገኘ በመሆኑ በፈጸመው የጦር መሳሪያ ይዞ መገኘት ወንጀል ተከሷል። አራተኛ ክስ በአንደኛ ተከሳሽ ላይ የቴሌኮም ማጭበርበር ወንጀል አዋጅ ቁጥር 761 ህዝባር 2012 አንቀጽ 3 1 ስር የተመለከተውን በመተላለፍ የቴሌኮም መሳሪያ ለመያዝ ፈቃድ ሳይኖረው በነሐሴ 9 ቀን 2015 ዓ.ም በአማራ ክልል በባህር ዳር ከተማ 2 ቱራያ የሳተላይት ስልኮችን ይዞ የተገኘ በመሆኑ በፈጸመው የቴሌኮም መሳሪያ ይዞ መገኘት ወንጀል እንደተከሰሰ በታሪክ አዱኛ ተዘግቧል። ወደ ቀጣዩ መረጃችን ስናልፍ ወቅታዊ ጉዳይን አስመልክቶ የአማራ ብሔራዊ ንቅናቄ ወይም አብን መግለጫ አውጥቷል። የመግለጫውን ሙሉ ይዘትም እንደሚከተለው ይነበባል። የአማራ ክልል ብሔራዊ ንቅናቄ አብን በፌዴራል መንግስትና ራሱን የትግራይ ህዝብ ነጻ አውጪ ግንባር ትህነግ እያለ በሚጠራው ቡድን መካከል በደቡብ አፍሪካ ፕሪቶሪያ በጥቅምት ወር 2015 ዓ.ም የተደረገውን ድርድርና በኋላም የተደረሰውን የሰላም ስምምነት አስመልክቶ በየጊዜው በአንክሮ እየተከታተለ አቋሙን ይፋ ሲያደርግ መቆየቱ ይታወቃል። ምንም እንኳን በፌዴራል መንግስትና በትህነግ መካከል የተደረገው ስምምነት በራ ላይ እንደ ድርጅት የታዘብናቸው ጉድለቶች ቢኖሩም ለሀገር ሰላምና አብሮነት እድል ይሰጣል፣ ለውይይትና ንግግር በር ይከፍታል በሚል በጎ መሻት የሀገራችንን ብሎም የትግራይን ህዝብ ሰላም መሆን በመፈለግ መንግስት የስምምነቱ አፈጻጸም ላይ የሰራቸውን ስህተቶች ጭምር ለትልቁ ሀገራዊ የጋራ ሰላም ሲባል በትዕግስትና በጥሞና ስንከታተል ቆይተናል። በፕሪቶሪያው ስምምነት አንቀጽ 6 ኤፍ መሰረት ትህነግ በ30 ቀናት ውስጥ ቀላል መሳሪያን ጨምሮ ጠቅላላ ትጥቅ እንዲፈታ፣ አንቀጽ 3 5 መሰረት ደግሞ የኢትዮጵያ የመከላከያ ሰራዊት ወደ ትግራይ ገብቶ ጸጥታ የማስከበሩን ስራ በተሟላ ሁኔታ እንደሚረከብ ስምምነት የተደረሰ ቢሆንም ወያኔ ትጥቅ ሳይፈታ የአገር መከላከያ ሰራዊትም ወደ ትግራይ ገብቶ ጸጥታ የማስከበር ስራውን ሳይረከብ በጦርነት ጉዳትና መልሶ ግንባታ ስም ወያኔ በትግራይ ጊዜያዊ አስተዳደር ስም ከፍተኛ የገንዘብና የግብአት ድጋፍ ሲደረግለት የቆየና የፕሪቶሪያውን የሰላም ስምምነት አንቀጽ 7 1 ዲ በግልጽ እየጣሰ ባለበት ሁኔታ የሰላም ስምምነቱ ይከበር የሚል የምጸት ፕሮፓጋንዳና የጦርነት ጉሰማ ላይ በአዲስ መልክ ተጠምዷል። ትህነግ ወያኔ ሀገራዊ ኃይሉ ተከፋፍሎ የእርስ በርስ
ግጭት ውስጥ ወድቋል ብሎ ባመነግዜ ሁሉ እንደ ሁኔታው ይያፍራረቀ አንደኛውን በመጠጋትና ሌላውን በመጋፋት አነጣጥሎ ሁሉንም ለማዳከምና ለማጥቃት ሲያደባና ዝግጅት ሲያደርግ ከርሟል። በተለይም ግልብ የሆነውና ዘውትር በሬ ካራጁ ያደረገውን የሊህቅ አካል በደጋፊነት መልምሎ ለማሰለፍ በተለይም ከፕሪቶሪያው ስምምነት በኋላ በጦርነት ያላገኘውን ድል ሀገራዊውን ጥምረት በመከፋፈል እርስ በርሱ እንዳይነጋገርና እንዳይግባባ ብሎ የሴራ ፖለቲካ ሰለባ እንዲሆንና ግጭት ውስጥ ገብቶ የኃይል ሚዛኑ እንዲዛነፍ ለማድረግ የተደራጀና ከፍተኛ የፕሮፓጋንዳ ስራ በቅጥረኞቹ በኩል በሰፊው ሲሰራ ቆይቷል። የአማራ ህዝብ የግፍና ሰቆቃ ሀተታ ዋና ደራሲ የሆነው ትህነግ ወያኔ ራሱ በቀሰቀሰው ጦርነት ሳይቀር በሀሰት ላይ የተመሰረተ የሞራል የበላይነት እንዲኖረው አንዳንድ የልሂቃን ወገኖችን ሳይቀር የኃይል አሰላለፍ ግምገማና አጠቃላይ ፖለቲካዊ ምልከታቸውን በማዛባት ጭምር ጅብ በማያውቁት ሀገር እንደሚባለው ነገ አድሮ በገዛ ህዝባቸው ላይ ለሚፈጸም ወያኔያዊ ጥፋት አጋርነትን ለማበጀት መልምሎ ሲያሰልፋቸው አስተውለናል። አዲሱ የትህነግ ወያኔ መግለጫና የጦርነት ዛቻም ከዚህ አንጻር መታየት ይኖርበታል። ሆኖም ግን ትህነግ ወያኔ በምስረታ ሰነዱ የአማራን ህዝብ በጠላትነት የፈረጀና ማህበራዊ እረፍት መንሳት የሚል ፋሽስታዊ የፖለቲካ ፕሮግራም ቀርጾና ከአማራ ዋና ዋና ግዛቶች ውስጥ ለምና ስትራቴጂካዊ ጠቀሜታ ያላቸውን ቦታዎች ወደ ታላቋ ትግራይ ለማካተት በማወጅ ደደቢት በረሃ መውረዱን ለአፍታም የምንዘነጋው አይሆንም። የአማራ ብሔራዊ ንቅናቄ አብን የህዝባችን የማንነት ወሰን ጥያቄዎች ከ30 ዓመት በላይ በፈጀ ያልተቋረጠ ትግልና መስዋዕትነት ታሪካዊና ስነ ልቦናዊ መፍትሄ አግኝተዋል ብለን እናምናለን። በዚህም የአማራ ህዝብ እንኳንስ ኢትዮጵያዊ ዜግነት ከሚጋራቸው ህዝቦች ቀርቶ ከጎረቤት አገራት ወንድም ህዝቦች ጋር በሰላም በፍቅርና በመከባበር መኖር የሁልጊዜ ምርጫ መሆኑን የሚያረጋግጥበት ከባቢ ፈጥሯል። ይሁን እንጂ የህዝቦች አንድነትና የአገር ሰላም የማይመቻቸው ቀውስ ጠማቂዎችና ከዳግም ጥፋታቸው ያልተማሩ የደም ነጋዴዎች ለሌላ ዙር አገራዊና ቀጠናዊ ቀውስ መዘጋጀታቸውን በግልጽ መለፈፍ ጀምረዋል። በመሆኑም የተከበርኩ የአማራ ህዝብ ምንም እንኳ አሸባሪውና ተስፋፊው ትህነግ የሁሉም ኢትዮጵያውያን ጠላት ቢሆንም በተለይ የአማራና የአፋር ህዝቦች የቡድን ወረራ ቀጥተኛ ሰለባና ገፈት ቀማሽ በመሆናቸው ጦርነቱን የመመከት ድርብ ኃላፊነት ያለባቸው መሆኑ ይታወቃል። በመሆኑም በሁሉም አካባቢዎች የሚገኘው ህዝባችን ካለፈው የጥፋት ጊዜ በመማር ለጠላት ፕሮፓጋንዳ ጆሮ ባለመስጠት ራስን ከታሪካዊ ጠላት ለመከላከል ከመቼውም ጊዜ በላይ በአንድነት እንድትቆም ጥሪያችንን እናስተላልፋለን። የተከበርከው የትግራይ ህዝብ በስሜ የሚነግደው አሸባሪውና ተስፋፊው ቡድን ከመላው ኢትዮጵያውያን ጋር ያለን ትስስር ለመበጠስና ከኢትዮጵያዊ ማንነት ለመንቀል በማያባራ ጦርነት አዙሪት ውስጥ እንዳስገባህና አምራች ኃይልን ፍትሐዊ ባልሆነ ጦርነት ማግዶ ማስፈጀቱ ይታወቃል። ልጆችን ከጉያህ እየነጠቀ ጥሪትን እያሟጠጠና አግቶ በመያዝ ከሌሎች ኢትዮጵያውያን ጋር በአንድነትና በሰላም እንዳትኖር ጋሬጣ የሆነብህን ደም የማይጠግብ የሽብር ቡድን ከራስ ላይ አሽቀንጥረህ በመጣል ራስን ነጻ እንድታወጣ ጥሪያችንን እያስተላለፍን ከሽብር ቡድኑ እገታ ነጻ ለመውጣት በምታደርገው ተጋድሎ ድጋፋችን እንደማይለይህ ከወዲሁ እናስታውቃለን። የአማራ ክልል መንግስትና የፌዴራል መንግስትም ትህነግ ወያኔ ተደጋጋሚ ወረራ በመፈጸም ታሪክ ይቅር የማይለው ሰፊ ጥፋት በሀገርና በህዝብ ላይ የፈጸመውን ሳለ ይህ አልበቃው ብሎ አሁንም ሌላ ዙር ጦርነት ቀስቃሽ ፕሮፓጋንዳ ውስጥ የገባ በመሆኑ ይህንን የወያኔን ጠባጫሪነት በትኩረት እንዲከታተሉ በጥብቅ እያሳስብን፣ እዚሁ ጋር በተያያዘ በአማራ ክልል ውስጥ የተፈጠረውን ችግር ልዩ ትኩረት ሰጥተው በውይይትና ድርድር ሰላም የማስፈን ኃላፊነታቸውን እንዲወጡ አሁንም ጥሪ እናቀርባለን ሲል የአማራ ብሔራዊ ንቅናቄ አብን መግለጫ አውጥቷል። ይህ በእንዲህ እንዳለም የአማራ ብሔራዊ ንቅናቄ አብን ትናንት ምሽት ያወጣውን መግለጫ እንደማይወክላቸው የምክር ቤት አባሉና ስማቸው እንዲጠቀስ ያልፈቀዱ አንድ ከፍተኛ የቀድሞ አመራር ተናግረዋል። አሻ ማገኘት ባለው መረጃ መሰረት የቀድሞ ከፍተኛ አመራር ይህን ያሉበትን ሲያስረዱ ከ9 ስራ አስፈጻሚ አባላት 6ቱ በሌሉበትና የምክር ቤት አባላት የሆኑ ማዕከላዊ ኮሚቴ አባላቱን ጭምር ሰብስቦ ባላወያየበት በጣት በሚቆጠሩ ግለሰቦችና ፍላጎት ሀሳብ ተጠናክሮ በፓርቲው ስም የተሰጠ መግለጫ ነው ሲሉ ነቅፈውታል። እኛው አመራር አክለውም ፓርቲው ለእውነት የቆመ ቢሆን የስራ አስፈጻሚ የማዕከላዊ ኮሚቴ አባላቱን ጠርቶ በማወያየት ማህበራዊ መሰረቴ ነው እቆምለታለሁ ለሚለው ህዝብ፣ ለታሰሩና ለጠፉ አባላቶች መግለጫ ያወጣ ነበር ሲሉ ፓርቲያቸውን ተችተዋል። ይሁን እንጂ በእነዚህ ግለሰቦች በፓርቲው ስም የወጣው ዳግም ግጭት ቀስቃሽ መግለጫ ጨምሮ በትግራይና አማራ ክልልና የፌዴራሉ መንግስት በኩል ጉዳዩን በእርጋታ በመመልከት ህዝቡን ከሰብአዊና ቁሳዊ ውድመቶች መታደግ ተገቢ ነው ሲሉ የግል አቋማቸውን አንጸባርቀዋል። በተመሳሳይ ፓርቲውን ወክለው የ2013 ዓ.ም ምርጫ በተወዳደሩበት ስፍራ አሸንፈው የፌዴራል የህዝብ እንደራሴዎች ምክር ቤት አባል የሆኑት አበባው ደሳለው በበኩላቸው መግለጫው የስራ አስፈጻሚ አባላት ከግማሽ በላይ ያልተሟሉበትና ስራ አስፈጻሚ ኮሚቴ አባላት ተሰብስበው ያልተወያዩበት በመሆኑ መግለጫው የፓርቲው ነው ለማለት እንቸገራለን ሲሉም ተናግረዋል። እንዳሻም ዘገባ ከሆነ በጉዳዩ ላይ የፓርቲውን ሊቀመንበር ዶክተር በለጠ ሞላን ጨምሮ የቀሪ የስራ አስፈጻሚ አባላቱን ለማነጋገር ሙከራ ተደርጎ እንደነበርና እነ ዶክተር በለጠ ሞላን ፈቃደኛ አለመሆናቸው በዘገባው ተካቷል።
ودمج رشاو مرجاتين سنالف دقمو يه آمارا كليل منغس له تغرأ كليل جزاوي أسترادر يفاوي ملاي ستوال مغلج أم أو تطوالي مغلج أم موليزت اندمي كتلو إنه ببال كآمارا بهراوي كليل منغس يتسد مغلج أم يتغرأ كليل جزاوي أسترادر كابيني مغابي تاسراستسكن هولت ياسراستسا متمرت يه آمارا كليل تماريوج مماريا مسافتن انده سبب تمركزو يه تاونيزا چاننا يه تباج آرينت مغلج أم تمل كتن آل جزاوي أسترادرو يه آمارا كليل يتمر سرعتن بماتاكس يتساسات كارتا تسرطوال سيليا وطاو مغلج አበት ሳሳተ ካርታ ወደ አማራ ክልል ተካተዋል ያላችሁን አካባቢ ህዝባዊ ታሪካዊ ኡነታን ተጨባጭ ማስረጃዎችንና ነባራዊ ሀቅን ካደ አሳሳችና የጠባጫሪነት ፍላጎትን የተሸከመ መግለጫ በመሆኑና በትናንትናው ለተም ማለትም በ18/7/2016 ዓመተ ምህረት ደግሞ ከነበረበት አካባቢ በመንቀሳቀስ የራያላማ ጣውረዳ ቀበሌዎችን በመያዝ ነዋሪዎችን በመግደልና በማስቀየት ላይ ይገኛል ስለሆነም የአማራ ብሔራዊ ክልላዊ መንግስት በዚህ ጉዳይ ላይ ግልጽ መግለጫ መስጠት ተገቢ ሆኖ አግኝቶታል ጊዜያዊ አስተዳደሩ የአማራ ክልል የተማሪዎች የመማሪያ መጽሐፍ ውስጥ የተሳሳተ ካርታ ተሰርቷል ሲል ባወጣው መግለጫ ሊያመላክታቸው የተፈለጉት አካባቢዎች ካለፉት 30 አመታት በፊት ጀምሮ የወልቃይት ጠገዴ ጠለምት እንዲሁም የወፍላ ወረዳዎችና የራያ የማንነት ጥያቄ ያለባቸው ወረዳዎች የማንነትና ራስን በራስ የማስተዳደር ጥያቄዎችን ሲያቀርቡባቸው በነበሩ ቦታዎች ላይ መሆኑ ግልጽ ነው። አሁን በስራ ላይ የሚገኘው የሀገሪቱ ህገ መንግስት ከመጽደቁ በፊት በተስተዋሉት የአስተዳደራዊ መዋቅሮችና አደረጃጀት ቅመራ ጅማሮ አንስቶ ህዝባዊ ወያኔ ሀርነት ትግራይ ህወሓት በሰሜን እዝ የአገር መከላከያ ሰራዊት ላይ አሰቃቂ ጥቃት በመፈጸሙ ምክንያት ጦርነት እስከተቀሰቀሰበት ጊዜ ድረስ የወልቃይት ጠገዴ ጠለምት እንዲሁም የወፍላ ወረዳዎችና የራያ የማንነት ጥያቄ ያለባቸው ወረዳዎች በወቅቱ ለነበረው መንግስት የማንነትና ራስን በራስ የማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑን በበርካታ ታሪካዊ ሁነቶችና ተጨባጭ ማስረጃዎች የተረጋገጠ ጉዳይ ነው። ይሁን እንጂ እነዚህ የማንነትና ራስን በራስ የማስተዳደር መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ ህዝቦችና አካባቢዎችን ለበርካታ ዘመናት ባህል ሲገዛ የነበረው የቀድሞ የትግራይ ብሔራዊ ክልላዊ መንግስት የወልቃይት ጠገዴ ጠለምት እንዲሁም የወፍላ ወረዳዎችና የራያ የማንነት ጥያቄ ያለባቸው ወረዳዎች ላነሱት ታሪካዊና ህጋዊ ጥያቄዎች ህጋዊ አሰራርን የተከተለ ምላሽ ከመስጠት ይልቅ የአካባቢው ተወላጆችን የአገር ሽማግሌዎች የማንነትና የአስተዳደር ጥያቄ አስተባባሪዎችን በማሰር በማሳደድና በመግደል የህዝቡ ጥያቄ ምላሽ ሳያገኝ እስከ ሰሜኑ የህግ ማስከበር ጊዜ ድረስ እንዲገፋ አድርጎታል። የማንነትና የአስተዳደር መብት ዙሪያ ላነሳቸው ጥያቄዎች የወልቃይት ጠገዴ ጠለምት እንዲሁም የወፍላ ወረዳዎችና የራያ የማንነት ጥያቄ ያለባቸው ወረዳዎች ትግል በተፋፋመበትና ከፍተኛ መስዋዕትነት ጭምር እየከፈለ በሚገኝበት ወቅት ህወሓት የሰሜን እዝ የኢትዮጵያ መከላከያ ሰራዊትን አሰቃቂ ጥቃት መሰንዘሩን ተከትሎ የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት ሁሉንም ኢትዮጵያውያንን በማቀናጀት ለሁለት ዓመታት የቆየ የህግ ማስከበር እርምጃ ለመውሰድ የተገደደበት ሁኔታ መፈጠሩ ይታወሳል። የማንነትና የአስተዳደር ጥያቄዎቹ ለዘመናት የታፈኑበት ህዝብም ከማዕከላዊው መንግስት ጎን ተሰልፎ በህወሓት የክህደት ተግባር በኢትዮጵያ ህልውናና ሉዓላዊነት ላይ የተጋረጠውን ግልጽ አደጋ እንዲቀለበስ የበኩልን አስተዋጽኦ ከማበርከቱ ባሻገር በሂደቱ ህወሓት በኃይል ተገፎባቸው የነበረውን የማንነት ጥያቄና ራስን በራስ የማስተዳደር ነጻነት የተቀዳጁበት ሁኔታ ተፈጥሯል። በዚህም ምክንያት የወልቃይት ጠገዴ ጠለምት እንዲሁም የወፍላ ወረዳዎችና የራያ የማንነት ጥያቄ ያለባቸው ወረዳዎች ህዝብ እንደ ማንኛውም የአገሪቱ ህዝብ ሁሉ የልማቱ ተሳታፊና ተጠቃሚነት መብቱ ሊቀለበስ የማይችል በመሆኑ በቀድሞ የህወሓትና በኢፌዴሪ መንግስት መካከል የፕሪቶሪያው ስምምነት ከመፈረሙ በፊት ጀምሮ የአማራ ክልል እንደ ሌሎቹ ዞኖችና የልማት ትሩፋቶች ሁሉ የአካባቢው ህዝብን በትምህርቱ መስክ ተጠቃሚ እንዲሆኑ አድርጓል። አካባቢዎችን በተመለከተ የነበረው ያለውና የሚኖረው እውነታ ይህ ሆኖ ሳለ የትግራይ ክልል ጊዜያዊ አስተዳደር ካቢኔ መጋቢት 16 ቀን 2016 ዓ.ም ከፕሪቶሪያው ስምምነት ከመፈረሙ በፊት በስራ ላይ የዋሉ የአማራ ክልል ተማሪዎች እንደ ሌሎቹ አካባቢዎች የነዚህ አካባቢ ህጻናትም የመማር መብታቸው እንዲከበር የአማራ ክልል መንግስት ግዴታውን መወጣቱን ሰበብ በማድረግ በአማራ ክልል ላይ ጥቃት ከመፈጸም የማይመለስ መሆኑን የሚገልጽ የጠባጫሪ መግለጫ ማውጣቱ ካለፉት ድርብርብ ውድቀቶች ትምህርት አለመውሰድን ከማሳየት የዘለለ ፋይዳ አይኖረውም። የተፈጠሩ ችግሮችን በህግ አግባብ እንዲፈታ እየተደረገ ያለውን ጥረት የአማራ ክልል መንግስት የራሱን ድርሻ እየተወጣ ባለበት ሁኔታ በህዝብ መጎሳቆልና በወጣቶች እልቂት ትምህርት አለመወሰዱና የተለመደ ትንኮሳ በማድረግ ላይ መሆኑ እጅጉን አሳዝኖናል። ስለሆነም የትግራይ ክልል ጊዜያዊ አስተዳደር ለሀገሪቱ ቋሚ ቀውስ ምንጭ ከሚያደርጉት ተግባራት እንዲታቀብ፣ አገራችንና ሁለቱ ክልሎች ወደ ቀውስ ከሚያስገቡ ተግባራት በመቆጠብ ከለመደው አጓጉል የካርታ ፖለቲካ ጨዋታ እንዲወጣና የህዝብን ፍላጎት ማዕከል ባደረጉ ውይይቶች ላይ እንዲያተኩር፣ እንዲሁም አንድ ሀገር ለመገንባት ለሚከፈለው ዘላቂ ሰላምና ለህዝቦች አንድነት መጽናት በሚበጅ ሀሳብና ተግባር ላይ እንዲያተኩር እንመክራለን ሲል የአማራ ብሔራዊ ክልላዊ መንግስት መግለጫ አውጥቷል።